ማር ልጄ ወገንዘም አይደለኛ አጥተልኝ ምከጄ። እንደምን አላችሁ ተማሪዎች? ይህ ከዋሻራ አካዳሚ የሚተላለፍላችሁ የስራ ክፍል ኬሚስትሪ ትምህርት ነው። ዛሬ የምናየው ከዩኒት 6 ላይ ሌሰን 4ን ኤክሰርሳይዝ እንሰራለን መጀመሪያ። ከዛ በኋላ ኖሚኒክሌቸር ላይ እንገባለን ማለት ነው። ኤክሰርሳይዝ 6.1 ከበፊቱ ሌሰን ላይ ሰርተናል። ኤክሰርሳይዝ 6.1 ቱን ስናየው explain each of the following facts about alkenes. ስለ አልኬን እነዚህ እውነቶችን አብራሩ ነው የሚለው። የመጀመሪያው alkenes show regular increase in boiling point as their molecular weight increase. Molecular weight acho increase alkenoch way molecular mass acho sichemer alkenoch boiling point acho yechemere yedal. Lemin boiling point malet liquid yihonu molecules weda gas phase magbat no. Selezi lemindinno michemeru milawun sinnay boiling point sichemer intermolecular force acho yechemeral. Selezi molecular mass acho yechemere sied number of atomoch yechemer yihedalu ke molecule ust yallut. Selezi ihe number of አተሞች ጨመሩ ማለት ከሞለኪውል ውስጥ ያሉ ሞለኪውላር ማስ ሲጨምር ቦንዱ ከአተሞች መካከለ ያለው ቦንድ ኢንተርሞለኪውላር ፎርስ ምንለው አትራክሽኑ እየጨመረ ይሄዳል። ያ ኢንተርሞለኪውላር ፎርስ አልኬኖች ላይ ማን ብለን እንጠራለን? ይሄን ኢንተርሞለኪውላር ፎርስ ያልኬኖችን ቫንደር ዋልስ ፎርስ እንላለን። ቫንደር ዋልስ ፎርስ እንላለን። ዋልስ ፎርስ ያ ፎርስ አንጻራዊ ሞለኪውሎች አተሞች ሞለኪውላር ማሱ እየጨመረ ሲሄድ ያ ፎርሱም እየጨመረ ይሄዳል። ስለዚህ ያ ፎርስ እየጨመረ ሲሄድ ይሄ ቫን ደር ዋልስ ፎርስ ምንለው ሪኩዌር ኢንተርሞለኪውላር ፎርሱ ኢት ሪኩዌርስ more energy to overcome resulting in higher boiling point. ስለዚህ ያን ቦንድን break up ለማድረግ it requires more amount of energy then boiling pointም በዛው ልክ ከፍ ይላል ማለት ነው። ስለዚህ boiling point በዛው ልክ ከፍ አለ ማለት molecular mass ሲጨምር ለአልኬኖች that means higher molecular weight ላላቸው have higher boiling point compared to those with low molecular mass ካላቸው ጋር ትንሽ molecular mass ያላቸው አንጻራዊ boiling point ይኖራቸዋል። ያ molecular massው ወደ ትልቅ ያደገ ሲሄድ molecular mass ሲጨምር intermolecular force attraction እየጨመረ ሲሄድ ያ van der Waals force ምንለው ያ strong የሆነውን bond break up ለማድረግ ከፍተኛ energy ስለሚያስፈልግ በዛው ልክ boiling pointum yechamere yihedal malatu no. Lela wonataw branching decrease alkenes with branched structure decrease boiling point of alkenes with open chain or straight chain with the same molecular mass nurochom lihon ichilal. Zoro zoro gin branching lemin boiling point indikanis yadirgal no milaw melsu directly woda melsu kemagfatachin befit branching indet no branched mindinno milawun sinay branching milaw branch substituentu ጎን ለጎን ቅጥሎች ወይም ቅጥያዎች ማብዛት ነው ብራንቺንግ ምንለው። ስለዚህ ያ ብራንቺንግ የበዛ ሲሄድ ተመሳሳይ ሞለኪውላር ፎርሙላ ኑሮት ስትሬት ቼን ካለው ጋር ትንሽ ምን ይኖራል ማለት ነው ቦይሊንግ ፖይንት ይኖራል ማለት ነው። ምኑ አልኬኑ when alkene molecule has branching it becomes more compact. ብራንቺንግ ሲበዛ ሰርፌስ ኤሪያው ያነሰ ይሄዳል። ዛት ሚንስ ይህ ተጠጋ ኮምፓክት የሆነ እየጠበበው ይሄዳል ቦታው የአልኬኖች ያሉበት ቦታው and has lesser linear structure. ሊኒየሪቲው ወጥ አንድ ስትሬት መሆኑ እየቀነሰ ይሄዳል። The presence of branching disrupts the close packing of alkene molecules. ስለዚህ ምን ዲስራፕት ያደርጋል? ክሎዝ ፓኪንግን ተጠጋግተው እንዳይኖሩ አልኬኖች ካንደኛው ከሌላኛው ጋር ያጠፈ ይሄዳል። ለምን ቦታቸው ስለማይበቃቸው which reduces the surface area of contact between adjacent molecules. እርስ በርሱ ቀርቦ ካለው ሞለኪውል ጋር ምንን ይቀንሳል ማለት ነው? surface area of contact እንዳይገናኝ ኮንታክት እንዳይፈጠር ካለው ከጥግ ካለው ሞለኪውሎች ጋር contact ability ወይም contacting ወይም መገናኘት እድላቸውን እየቀነሰባቸው ይሄዳል። As a result, the strengths of intermolecular force decrease. Intermolecular force strengths ምን ያደርገ ይሄዳል? እየቀነሰ ይሄዳል። Making it easier for alkene molecules to escape in the gas phase. ቶሎ boils ናደርግ ከሊኩድ ፌዝ የነበረው ወደ ጋዝ ፌዝ እያመለጠ ይሄዳል ማለት ነው። ምን ሲኖር heat energy sinor. ስለዚህ boiling point ምንድነው? endothermic process ስለሆነ ስለዚህ heat supply ሲናደርግ ቶሎ ከ liquid phase ወደ gas phase ያመለጠ ይሄዳል ማለት ነው alkene molecule. This leads to the lower boiling point for branched alkenes
compared to stress China alkenes. Lazi branching si chamar, mini kanasal, surface area kanasal, surface area si kanas, contacting dilu yek anaseda, kaman gar adjacent kalo molecule of alkene gar, yad dilu yek anaseda malet, ka liquid phase yalut alkenoch, wem ka gas phase yalut wada plasma state ikayaralu gas phase alkenoch bihonu nkwa. በሊኩid state የሚገኙ ቢሆኑ ወደ gas phase ቶሎ ይቀየራሉ solid ቢሆኑ ወደ liquid ቶሎ ይገባሉ ማለት ነው ስለዚህ totally boilingን ለliquid ነው እናወራው ቢሆንም heat ሲጨምር escapingው ከአንድ phase ወደ ሌላ phase እየገቡ ካለው ከነበራቸው phaseው ማምለጣቸው እየጨመረ ሲሄድ ይሄ ግን ለbranched alkenes ነው relatively ተመሳሳይ molecular formula ካላቸው straight chain ካላቸው alkenes compare እናደርግ እነዚህ branched chainዎችን ማለት ነው ስለዚህ ምንድነው አንዱ basic reason የሚሆነው surface area እየቀነሰ ይሄዳል surface area እየቀነሰ ሲሄድ ከአንዱ ከሌላው ጋር የማገናኘቱ እድሉ እየቀነሰ ይሄዳል ስለዚህ intermolecular force እየቀነሰ ይሄዳል intermolecular force ቀነሰ ማለት escaping ability ከአንድ phase ወደ ሌላ phase እየጨመረ ይሄዳል ማለት ነው ሲ ላይ ወይ ሶስተኛ ላይ ያለው ጥያቄ ምንድነው የሚለው alkenes are insoluble in water really they are insoluble in water what makes this so ለምንድነው insoluble የሆኑት በፊት ፊዚካል ፕሮፐርቲንስ እናስተውሰው አልኬኖችን ዛይ አር ምን ብለን ነበር ዛይ አር አልኬንስ አር ናን ፖላር ናን ፖላር ብለናቸው ነበር ስለዚህ ዋተርን ስናይ ዋተር በተፈጥሮ ሃይድሮጅን ቦንድ አለው ሃይድሮጅን ኦክሲጅን ቦንድ አለው ስለዚህ ምንድነው ፖላር ነው በፊት እንደምናስተውሰው ላይክ ዲዞልቭስ ላይክ ፕሪንሲፕል አለ ላይክ ዲዞልቭስ ላይክ ፕሪንሲፕል So polar ion molecule tends to dissolve in porous solvent. አሁን አልኬኖች ሊኩድ የሆኑ solventም ሊሆኑ ይችላሉ gas solventም ሊሆኑ ይችላሉ solid solventም ሊሆኑ ይችላሉ ግን ምን አይነት principle አለ like dissolves like dissolves like ስለዚህ ተመሳሳይ ነው ማማማት የሚችለው አልኬን ናን ፖላር ከመሆናቸው የተነሳ ናን ፖላር ዲዞልቭ መሆን ማድረግ የሚችሉት ናን ፖላር ላይ ነው አገን ደግሞ ዲዞልቭ መሆን የሚችሉት ናን ፖላር ዲዞልቭ ያደርጋሉ ራሳቸው ደግሞ ከናን ፖላር ዲዞልቭ መሆን ይችላሉ ስለዚህ ዋተር ደግሞ ፖላር ነው ፖላር ናን ፖላር ዲዞልቭ ማድረግ አይችልም ለምንድነው ናን ፖላር ያልናቸው ናን ፖላር ምን እንላቸውን በፊት እንደምታስተውሱ ናን ፖላር ምን እንላቸው አንደኛው ፖላር ምን እንላቸው ናን ፖላር ምን እንላቸው ኤሌክትሮን ኔጋቲቭ ዲፈረንስ አፕሮክሲሜትሊ ሲሚላር ከሆነ የተፈጠሩ ኤሌክትሮን ዲስትሪቢዩሽን ኤሌክትሮን ዲስትሪቢዩሽን ኤሌክትሮን ዲስትሪቢዩሽን ምን ይሆነ ዲስትሪቢዩሽን ኢኳል የሆነ ኢኳል አሁን ለምሳሌ ሚቴን ብናይ የሲንደር አተሙ ካርበን ለእያንዳንዱ ሃይድሮጅን አንዳንድ ኤሌክትሮን ኢኳሊ ሼር ያደርጋል አንዳንድ ኤሌክትሮን ስለዚህ አንዳንድ ኤሌክትሮን ሼር አደረጉ ዘን ኢኳል ሼሪንግ ኦፍ ኤሌክትሮን አካሄደ ኢኳል ሼሪንግ ኦፍ ኤሌክትሮን ካካሄደ እንደዚህ አይነት ሞለኪውል ምን እንላለን ናን ፖላር እንላለን ስለዚህ አልኬኖች ደግሞ ቶታሊ ስናያቸው አንድ ካርበን አራት ኮቫለንት ቦንድን ሌሎች አተሞች ጋር ወይም ሃይድሮጅን ጋር ይፈጥራል ስለዚህ አራት ሲንግል ቦንዶች ደግሞ አራቱም ኤሌክትሮኑ ኢኳል ሼር አድርጋል ማለት ነው ዘን ኢኳል ሼር አረጋ ማለት ናን ፖላር ነው ናን ፖላር ከሆነ ደግሞ ናን ፖላር እንዲዞልቭ ማድረግ የሚችለው ናን ፖላር ላይ ነው ዲዞልቭ መሆን የሚችለው አልኬኖች ናን ፖላር ናቸው ስለዚህ ዋተር ፖላር ነው ዋተር ላይ ኢንሶሉብል ናቸው ማለት ነው ሌላ ዛሬ ምን ነው ኖሚኒክሌቸር ኦፍ አልኬንስ እነዚህ አልኬኖችን ዛት ኢዝ CN H2N plus 2 where n is number of carbon atom which is greater or equal to 1 ያልነውን እንዴት አድርገን ኔም መስጠት እንችላለን ሲያሜ እንዴት አድርገን መስጠት እንችላለን ስለዚህ ቶታሊ ሃይድሮካርቦኖችን ስናይ በሁለት ሲስተም ኔም ማድረግ እንችላለን they can be named by two ways those are common name እና common naming system እንደና IUPAC naming systemን ተጠቅመን ኔም እናደርጋለን IUPAC በካፒታል የተጻፈው አብሪቬሽን ስለሆነ ነው International Union of Pure and Applied Chemistry UNIN internationally assigned ያደረጉ የተስማሙት ኔሚንግ ሲስተምን ተጠቅመን ወይም common የሆነ ኔሚንግ ተጠቅመን ኔም ማድረግ እንችላለን አልኬኖችን ለዛሬ የምናየው ግን common naming system ነው common naming system one ማለት እንችላለን common naming system common naming system ተጠቅመን አልኬኖችን እንዴት አድርገን ኔም ማድረግ እንችላለን በዚህ ኔሚንግ ሲስተም ተጠቅመን ማን ነው ኔም እናድርገው ሚላውን ስናይ
Lower members of homologous series alkene የምንላቸው common naming system common name አላቸው ነገር ግን በጣም branched እና በጣም long chain ከሆኑ እና long member ከሆኑ common naming system መጠቀም አንችልም ምን እንጠቀማለን ብዙ branched የሆነበት ከሆነ IUPAC naming system እንጠቀማለን እነዚህ lower member of alkene homologous series የሆኑትን common naming system እንጠቀም common የሆኑ prefixዎች አሉ እነሱ prefixዎች ምንድናቸው ሚለውን ስናይ ኤን ወይም ኖርማል እንላለን ኤን ወይም ኖርማል ምንለው አለ አገን አይሶ ምንለው አለ ፕሪፊክስ ማለት ቅድመ ቅጥያ ነው አይደለ ሃይፈን ከፊት አለ አይሶ ምንለው አለ አይሶ አይሶ እንደተቀመን ኔም እናድርገውና መጨረሻ ላይ ኒዮ ምንለው አለ ኒዮ ስለዚህ በእነዚህ በሶስት ኮመን የሆኑ ፕሪፊክሶችን በመጠቀም አይሶን ኒዮና ኤን ወይም ኖርማል በመጠቀም አልኬኖችን ኮማን ኔም ማድረግ እንችላለን ማለት ነው። ኤን ምንለው መቼ ነው የሚጠቅመው? አይሶ ምንለው መቼ ነው የሚጠቅመው? ኒዮ ምንለው መቼ ነው የሚጠቅመው? ሚላውን ስናይ ኤን ምንላትን ወይም ኖርማል ምንጠቀመው ካርበን አተሙ ሁሉቹም ኮንቲኒየስ ቼይን ስትሬንት ቼይንን ሲፈጥሩ ነው። ዊል ሲ ኤግዛም ኤን ምንለው ኖርማል ለማለት ነው። ስለዚህ አሁን ይሄ ካርበን ነምበር ተሰጥቶን ኔም አድርጉ ብንባል ኮማን ኔምን መጠቀም እንችላለን። ለምን? ሲምፕል ሆሞሎጌ ሲሪስ የሆነ ነው። ብራንቺንግ አልበዛበትም። እዚጋም ብራንቺንግ፣ እዚጋም፣ እዚጋም፣ እዚጋም ብራንቺንግ ቢጨምር ኖሮ ይከብደን ነበር። ይሄ ግን ሲምፕል የሆነ ሃይድሮካርበን ነው። ስለዚህ ይሄን ኔም ለማድረግ ምን እንጠቀማለን? እንደ ፕሪፊክስ ኤን ምንለው እንጠቀማለን። ኤን ኤን ማለት ኖርማል ለማለት ነው። ኤን ስንት ካርበን አለ? 1 2 3 4 አራት ካርበን ያለውን ሃይድሮካርበን ቅድመ ቅጥያን ምን ብለን እንጠራለን? ቡት እንላለን። ቡት ከዛ ቡት ካልነ በኋላ ቡት የሚመጣው ኤኤንኢ ዋይኤን ከነዚህ አንዱ ነው። ዋይኤንኢ ዋይኢኤንኢ አለ ደግሞ ኤኤንኢ ነው። ስለዚህ ፋንክሽናል ግሩፕስ ነማር ታስተውሱ እንደሆነ ካርበን ሲንግል ካርበን ፋንክሽናል ግሩፕ የሆነውን ምን ብለን እንጠራለን? አልኬን ብለን እንጠራለን። እዚህ ጋር ስናየው እያንዳንዱ ካርበን ከዚህ ካርበን ጋር ምን አይነት ቦንድ አለው ማለት ነው። ካርበን ካርበን ሲንግል ቦንድ፣ ካርበን ካርበን ሲንግል ቦንድ፣ ካርበን ካርበን ሲንግል ቦንድ። ይሄኛው እና ይሄኛው በሶስቱም ሶስት ሃይድሮጅኖች አሉ። ይሄኛው በላይና በታች ሃይድሮጅኖች አሉ። ስለዚህ ካርበን ካርበን ሲንግል ቦንድ ነው ያለው። ዘን ይሄን ያዘው ሃይድሮካርበን አልኬን ነው ማለት ነው። ስለዚህ ቡቴን እንላለን። ቡቴን ኤኤንኢ ሳፊክስ ፋንክሽናል ግሩፕ ፎር አልኬን ዛት ኢዝ ምን አይነት ፎርሙላ ላላቸው? CnH2n ላላቸው ዛት ኢዝ CnH2n ፕላስ 2 ላላቸው ምንድነው ማለት ነው? ፋንክሽናል ግሩፕ ነው ማለት ነው። ይሄን የማድረጉ በነባልስ 1 2 3 4 5 6 7 8 8 ካርበን ነምበር ያለውን አልኬን ሆነ አልኬን አልካይንን ካርበኑን ምን ብለን እንጠራለን? ኦክት እንላለን። ኦክት ሆኖም ግን ኖርማል ነው ብራንችድ ነው የሚለውን ለማሳየት ኮመን ኔሚንግ ሲስተም በመጠቀም ኤን እንላለን። ኤን ማለት ምንድነው ነው ብያቸዋለሁ። ኖርማል ኤን ኦክት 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 ካልነ በኋላ ኦክት ካልነ በኋላ ማን ነው ይሄ ሃይድሮካርበን የሚለውን ስናይ አልኬን ነው። ስለዚህ ኦክቴን እንላለን ማለት ነው። አሁን በሌለ እንደዚህም ቢሰጥ ሶስተኛ ኤግዛምፕል ብናደርገው CH3 CH2 ብለን ብራኬት ላይ 5 ብለን እዚህ ጋር CH2 አገን CH3 ብንል ተመሳሳይ ነው። ወይም እችኛዋን እዚህ ጋር አስገብተን 6 ብንላት ተመሳሳይ ነው። ዛት ሚንስ እንደዚህ ማድረግ እንችላለን። እችኛዋን 6 ብናደርግ እችኛዋን CH3 ብንል ስንት ካርበን ስትሬት አለ ማለት ነው? ይሄኛው CH2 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 ሆሞሎጌ ሲሪስ ማለት ነው። ስለዚህ 6 7 8 እንላለን። አገን እዚህ ጋር 7 ብናደርግ 8 ያለውን ላይ ስላየን 8 ያለውን እዚህ ጋር ስላየን ኦክቴን ብለን 7 ብናደርግ 7 8 9 ስለዚህ ምን ብለን እንጠራለን? ኤን ኖኔን ኖን ማለት ኖን ማለት ናምበር ኦፍ ካርበናት ማለት ነው። ስለዚህ ኤን ኖኔን ብለን ኮመን ኔሚንግን መስጠት እንችላለን ማለት ነው። ሌላኛው ቅድም እንዳልነ እዚህ ጋር ማን ነው? አይሶን ነው። አይሶን ነው የምናየው። አይሶ ኒዮ ይቀራል፣ ኖርማል ና ይተናል። ስለዚህ አይሶ የምንለው አይሶ ኮመን ኔሚንግን የምንጠቀመው ለመቼ ነው የሚለውን ስናይ ሁሎቹም ካርበን አተሞች ስትሬት ቻይን ፈጥረው ወይም ኮንቲኒየስ ቻይን ፈጥረው መጨረሻ ላይ ያለው ካርበን አተሙ ብራንች ካደረገ ዊ ዩዝ
ISO ሚለውን ፕሪፊክስን እንጠቀማለን ማለት ነው። ISO let us see example 1 ለምሳሌ እዚህ ጋር ብናይ በኢትዮይ እነዚህ ሃይድሮጅኖችን ምን ደራድራቸው ኦክቴትሮላይተን ደርሳን ነው ዛት ሚነስ ይሄን በብራኬት ባሳያችሁ ካርበን ሃይድሮጅን በዚህ በዚህ ሃይድሮጅን በዚህ ሃይድሮጅን ስለዚህ ሶስት ሃይድሮጅኖች ናቸው አንድ ላይ ዘን በዚህም ሌላ ቦንድ ሲሆን ከጣይ ካርባን የሚመጣው ሲሆን ምንና ሟል ማለት ነው ኦክቴትን ስለዚህ እቺ CH2 ናት አይደለ CH2 በዚህም በላይ ሃይድሮጅን እቺኛው CH ብቻ ለምን ሆነች ካርበን ብላችሁ በዚህ ሃይድሮጅን በዚህኛው CH3 እንደዚህ አይነት ስትራክቸር ትይዛለች ዘን ኔክስት ካርበን ብለን ሃይድሮጅን ሶስቶች አሉ እዚህ ጋር ሃይድሮጅን ደራድራለን እቺ ኛም ወይ እዚች ተመሳሳይ ስትራክቸር ትይዛለች ስለዚህ ስትደረድሩ ሃይድሮጅኖችን ለምን ዚጋም ስሪ አላደረግነ ዚጋም አላደረግነ ለተሎት ይችላልላችሁ ምን ከተላ ኦክቴት ሩል ወይም ላው ኦፍ 8 ምን ላው ነው ያንዳንዱ ካርበን ምን ማሟላት አለበት ኦክቴት ሩልን ማሟላት አለበት አንድ ይሄኛው ሁለት ይሄኛው ሶስት ይሄኛው አራት 8 ኦክቴት ሩል ሞላ 1 2 3 4 8 እያንዳንዱ አራት ሲንግል ኮቫለንት ቦንድን መያዝ አለበት ለዛ ነው እዚህ ጋር ሁለት ብናደርግ አምስት ሲንግል ኮቫለንት ቦንድ ነው የሚሆነው እዚህ ጋር አምስት አምስት ደግሞ ዙሪያ ላይ ያለው ኤሌክትሮኖች 10 ይሆናሉ 5 በ2 አንዱ ዳሽ ሁለት ኤሌክትሮን ስለሆነ 10 ኤሌክትሮን ደግሞ ኦክቴት ሩል አፋልሷል ኦክቴት ሩል ምን ነው ኦክቴት ማለት 8 ማለት ነው በግሪካኛ ስለዚህ ኦክቴት 8 ሚሊዮን ማሰስ ስላለብን ነው እዚህ ጋር ካርበን ላይ ሃይድሮጅን እንደረደረው ስለዚህ እቺኛው ካርበን ይሄኛው ኮንቲኒየስ ቼን ነው ወይም ስትሬት ቼን ነው ላስት እቺ ካርበን መጨረሻው አናት ከመጨረሻው ቀጥላ ያለችው እቺ ናት ስለዚህ አይሶ ሚሊዮን ከተጠቅምነ እዚህ ጋር ምን መፍጠር አለበት ብራንች መፍጠር አለበት ስለዚህ ምን ብለን እንጠራዋለን ይሄን ኮመን ኔሚንግ ሲስተምን አጠቃላይ ካርበኖች 1 2 3 4 5 ዘን አይሶ እንልና ቀጣይ ምንድነው ናምበር ኦፍ ካርበን ነው የሚመጣው 5 ካርበን ያለው ማን ላለን ፔንት እንላለን ፔንት 5 ካርበን ያለው ነው ዘን ፋንክሽናል ግሩፕ ይሄ ማን ነው ካርበን ሲንግል ቦንድ ነው ኤኤንኢ ፔንቴን እንላለን ማለት ነው አይሶ ፔንቴን እንላለን ሁለተኛ ኤግዛምፕል ዊ ካን ሲ CH3 ዘን በዚህ እንደዚህ ያድርገን CH2 እንደዚህ ያድርገን CH ብለን እንደዚህ CH3 ብንል CH3 ብንል ዘን በዚህ CH3 ብንል ወይም ወደ ላይ ከፍ አድርገን ስኬሌታል ስትራክቸር ኦፍ ካርበን ለማሳየት ቦንዱን እንደዚህ ያድርገን CH3 ብንል 1 2 3 4 5 ተመሳሳይ አይሶፔንቴን ይሄኛው ስኬሌታል ስትራክቸር ለማሳየት ነው ይሄኛው ዲታይልድ ወይም ኮንዳስድ ስትራክቸር ነው ሌላ ዊካኒስ እንደቀደሙ አይነት መጠቀም ይችላልን ሶስተኛ ኤግዛምፕል ብናደርገው CH3 ዘን እዚ ጋር ብራኬትን ተጠቅመን CH2 ስሪ ብንል ዘን CH ብለን CH2 CH3 ብንል ከጣይ ያለው CH3 ብንል ይሄ እንዴት አድርገን የማድረግ እንችላለን ላስት ካርበኑ ይሄ ነው ላስት ካርበኑ ይሄ ነው ካላስት ካርበን ቀጥሎ ያለው ይሄ ነው ዘን እዚህ ጋር ብራንች ከፈጠረ አይሶ እንደምንጠቀም ሂንት አለን ዘን ምን እንቆጥራለን አይሶ ሚለውን አስቀድመውና አይሶ ምንድነው ኮመን ኔሚንግ ፕሪፊክስ ነው ከዛ 1 3 እና 1 4 4 5 6 7 8 ስለዚህ አይሶ 8 ካርበን ያለውን ምን ብለን ጠርታነ ቅድም ኦክት እንላለን ኦክት ካልን በኋላ ፋንክሽናል ግሩፕ ይሄ ካርበን ሲንግል ቦንድ ነው ኦክቴን እንላለን ማለት ነው አይሶ ኦክቴን ስለዚህ 8 ካርበን ያለው ከመጨረሻው ካርበን ቀጥሎ አንድ ካርበን ብራንች ፈጠረ አልኬን ዛት ኢዝ ሃይድሮካርበን ካርበን ሲንግል ቦንድ ያዘ ነው ብለን እንወስናለን ማለት ነው ኮሚኒንግ ሲስተም ስንጠቀም እኛው 3 ብራኬት ለስ እናደርግ ምን ማለታችን ነው CH2 3 ጊዜ CH2 አለ ማለት ነው ዘን ምን ይጠቅማል ሰርፌስ ኤሪያ ወይም ቦታውን ለመቆጠብ ይጠቅማል አለ ማለት ነው መጨረሻው ሌላውን መጨረሻው ኮመን ኔሚንግ ሲስተም ላይ ምን ተጠቀሙ ኒዮ ነው ኒዮ ማለት አንድ ሴንትራል ካርበን አተም ሌሎች አራት አዘር ካርበን አተሞች ጋር ቦንድ ከፈጠረ ኒዮ ፕሪፊክስ እንጠቀማለን ማለት ነው ኤግዛምፕል ምን መሰል እንችላለን ካርበን ይሄ ቢሆን CH3 በዚህም CH3 በዚህም CH3 ብንል አገን በዚህም CH3 ብንል ኤ ሴንትራል ካርበን አተም አራት ኮቫለንት ሲንግል ቦንድን ፈጥሯል ይሄን ምን ብለን መጥራት እንችላለን ኒዮ ሚለውን ኮመን ኔሚንግ
ፎርሚንግ ላይ እናስቀድማለን ኒዮ ዘን ይሄ ካርበን ስንት ይሄ ስትራክቸር ስንት ካርበን አተም አለው ሚሊዮን ስናይ እንቆጥረዋለን 1 2 3 4 አራቶች ራሳቸው አሉ ሲደመር ያ አምስተኛ 5 ዘን 5 ካርበን ያለውን ሃይድሮካርበን ካርበን ምን ብለን ጠራለን ፔንት እንላለን ፔንት ፋንክሽናል ግሩፕ 1 ማን ነው ካርበን ካርበን ሲንግል ቦንድ ነው ማን ማለት ነው አልኬን ነው ስለዚህ ANE ፔንቴን ኒዮፔንቴን ብለን እንጠራለን ማለት ነው ይሄ ሁለተኛ ኤግዛምፕልስ እንደዚህ ቢሆን CH3 then CH2 then ካርበን አለ እዚህ ጋር CH2 CH3 አለን በዚህና በዚህ CH3 again CH3 አለ እንደዚህ አይነት ምን ብለን እንጠራለን አሁን ሴንተር ካርበን አተምን ሁሉ የምናየው አራት ካርበኖች ጋር ፈጥሯል አልፈጠረም ይለውን then 1 2 3 4 5 6 7 ዘን ኒዮሚሎን እናስቀድማለን ለምን ይሄ ካርበን ሌሎች አራት ካርበን አተሞች ጋር ይሄ ጋር ይሄ ጋር ይሄ ጋር ቦንድ ፈጥሯል ስለዚህ ኒዮ እንላውና ቀጥሎስ 7 ካርበን ይዟል ምን ላልን 7 ካርበን ያለውን ፕሪፊክስን ሄፕት እንላለን ሄፕት ሄፕት ካርበን ካርበን ሲንግል ቦንድ ነው ዛት ኢዝ አልኬን ነው ሄፕቴን እንላለን ማለት ነው ስለዚህ this is all about common naming system for saturated hydrocarbon that is alkane በደንብ እንድታዩ ነገ በሌላ ሰዓት አዮፓክ ኔቢንግ ሲስተምስ ስንጠቀም በምን ይለያል ማለት ልዩነቱን ለመገንዘብ ለዛሬ እዚህ ጋር ይበቃል ሰላም ሆኖ ላይክ ሼር እና ሰብስክራይብ አድርጉ የሁሌ ፕሪንሲፕላችን ነው ለምን እናንተ የተረዳችሁትን ሌላኛው መረዳት ስላለበት I know. Last time I ran so good, I can't wait to let my love.